በዚህኛው መቶ ቀን አፈጻጸም እንደ ሀገር ከሰራናቸው ትልልቅ ስራዎች መካከል የገቢ አፈጻጸማችን ተጠቃሽ ነው። በሪፖርት እንደተገለጸው በዚህ አስር ወር ከያዝነው እቅድ 96% የሚሆነው ወይም ደግሞ 425 ቢሊዮን ብር ሰብስበናል። ይሄ አፈጻጸም ከእቅድ አንጻር በጣም ጥሩ አፈጻጸም እንደሆነ በግምገማችን ተመልክተናል። ነገር ግን ያው ሁልጊዜም እንደምንለው ኢትዮጵያ በጣም ትልቅ ሀገር እንደመሆኗ ትልቅ የሆነ የሀገር ውስጥ ገቢ አቅም ያስፈልጋታል። እሱን ሊያሳኩ የሚችሉ የወደፊት አቅጣጫዎችን በተለይ የመካከለኛ ጊዜ የገቢ እቅድ አቅደን እሱን ለማስፈጸም የሚያስችል ስራ ለመስራት ለ2017 ከፍተኛ ቅድመ ዝግጅት እያደረግን ያለ ነው። በዚህኛው አመት እቅዳችን 96% ስናሳካ በሂደቱ ያጋጠሙ ችግሮች አሉ። ያው እንደሚታወቀው ኮንትሮባንድ አንዱ ፈታኝ ጉዳይ ነው። ከዚህም አኳያ በተለይ የክልልና የፌዴራል የሕግ አስከባሪ አካላት እንደዚሁም ጉምሩክ ኮሚሽን ጠንካራ ቅንጅታዊ አሰራር በመስራት የገቢ ኮንትሮባንድም በወጪ ኮንትሮባንድም ያለን አፈጻጸም ጥሩ በሚባል ደረጃ ላይ እንዳለ ተመልክተናል። እንግዲህ በሌላ በኩል እዚህ ሴክተር ላይ በጣም በመንግስት ደረጃ ትኩረት ተሰጥቶት ኢንቨስት እየተደረገ ያለው ዲጂታይዜሽንን በተመለከተ ነው። የታክስ አስተዳደሩን ማዘመን ላይ ሰፊ ስራ እየሰራን ያለ ነው። እነዚህ ስራዎች በዚህ አመት ለምንሰራው ብቻ ሳይሆን በቀጣይ ጊዜ ኮንትሮባንድንም ለመከታተል ኢኮኖሚ ያመነጨውን ገቢም በትክክል ለመሰብሰብ እንዲያስችሉ ተደርገው የተቀረጹ ናቸው። እነሱም ወደ ስራ ሲገቡ ጥሩ ውጤት እናመጣለን ብለን ነው የምናስበው። በግምገማውም ይህንኑ ነው ማንጸባረቅ የተሞከረው።